ጁንታው እግሩ በረገጠበት ሁሉ ያደረሰው ጥፋትና ውድመት ሰባዊነት ከውስጡ የተላቀቀ ለመሆኑ ማሳያ ተግባር ነው። ንጹህ ነፍስን ከመንጠቅ አንስቶ የጋራ መገልገያ ተቋማትን ማውደምና መዝረፍ በዚህም ብቻ ሳይበቃው ከዳው ጓዳም ገብቶ ከለት ጉርስ እስከ አመት ልብስ ድረስ በብሪት ነጥቋል። በደቡብ ወሎ ዞን ደላንታ ወረዳ የወገልጤና ቴክኒክና ሙያ ማሰልጠኛ ኮሌጅ ላይም የፈጸመው ይህንኑ ሰይጣናዊ ተግባሩ ነው። ይሄ ማሽን ከጥቅም ውጪ ነው ያደረገው። አያገለግልም። ምክንያቱም ይሄን ሰብሮት ነው ሄደው ዚጋ ያለው ማሽንም ፓርቱን ሜን ፓርቱን ፈቶ ነው የወሰደው። በተጨማሪም ዚጋ ያለው ፓርቱም ስልጣና እንዳንሰጥበት ዚጋ በዚህ ሆስት ገናይቶ ስራ የሚሰራ ሲሊንደሩን አውጥቶ ወስዶታል። ዚጋ ያሉት ማሽኖችም ብታያቸው ለማየት ያለው ሰብሯቸዋል፣ ተሰባብሯል፣ ከጥቅም ውጪ ሆኗል። ስለዚህ እዚህ የምታዩትንም ሾፕ ሙሉም አንድ ማቴሪያል የለም ባዶ ነው ያደረጋችሁ። አጠቃላይ እዚህ ጋር የወደመው ንብረት ያው ከፍተኛ ወጪ ወጣበት ነው። ቢያንስ በብር ቢገመት ከ600000 ብር ያላነሰ ንብረት ነው ተገዝቶ እዚህ ተከዝኖ የነበረው። 2014 የስልጠና ማስጀመሪያም ለሲኦሲም ተብሎ የተገዛ ነበር። እዚህ ጋር በርካታ ብረት ነበር ለሲኦሲም ማስመዘኛ ተብሎ የተገዛ በርካታ ብረታ ብረቶች ነበሩ። እነሱ እንዳሉ ወጥተዋል፣ ተወስደዋል። የሽብር ቡድኑ በኮሌጁ ከለታው የሥራ መከወኛ ቁስ እስከ ስልጠና መስጫ ማሽኖች ድረስ ባደረሰው ከባድ ጉዳት በስሩ ለነበሩ ሰራተኞች ከጉርሳቸው እንዳይገናኙ አድርጓል። 2014 የሥራ መጀመሪያ የጽፈት መሳሪያ ተገዝቶ ገቢ የሆነው እዚህ ነበረ። እዚህ ያለውን በሙሉ ወድሟል። ተለያዩ ለአይሲቲ ዲፓርትመንት ኮምፒውተሮች እዚህ ጋር ነበሩ፣ የሉም፣ ተወስደዋል። የወደሙትም ወድመዋል። ከዚህ በፊት ይሄ ተቋም ሲያስተዳድር የነበረው 72 ቋሚ ሰራተኛ አለው፣ ወደ አንድ ኮንትራት ሰራተኛ አለው። በአጠቃላይ 73 ሰራተኞች አለ። በተማሪ ደረጃ ከ600 እስከ 1000 ተማሪዎችን ያስተናግዳል። በዚህ አግባብ ይህንን እዚህ በፊት በነበረበት ሰዓት ይህንን ስልጠና ይህን አገልግሎት የሚሰጥ ተቋም ነበር። ዘራፊው የሽብር ቡድን ያገለግሉኛል ብሎ ያላመነባቸውን እቃዎች ከጥቅም ውጭ አድርጓቸዋል የሚሉት የኮሌጁ ሰራተኞች አስፈላጊና ውድ የሆኑ ማሽኖችንና ግብዓቶችን ግን አንድም ሳያስቀር ጠራርጎ ወስዷል። አሁን የምንገኘው የኮንስትራክሽን ሾፕ ውስጥ ነው። ይሄ ሾፕ በጣም ብዙ ማቴሪያሎች ያሉት የኮንስትራክሽን ከአምስት በላይ ዲፓርትመንቶች እዚህ ጋር ተቀምጠው ስልጠና የሚሰጥበት ነው። ያው እንደምታዩት እዚህ ጋር ያሉ ፓርቶችን ሜሚን ፓርቶችን ወስደዋቸዋል። ይህም ሸልፉም እንደምታዩት ባዶ ነው። ኦርዲ የተዋቸው እዚህ ስልጠና ለመስጠት የሚያገለግሉ ማቴሪያሎች ካልሆኑ በስተቀር ያው ሸልፉን እንደምናየው ባዶ ነው። እዚህ ሾፕ ላይ ያለውን ንብረት ወስዶታል። ማሽን ፓርቱ ላይ ሲፈልጉ ዲናሞን ለምሳሌ ይችን ማሽን ላይ ቅድም እያየናት ዲናሞ ወጥቷል፣ ዋናው ሞተሩ ማለት ነው። ያ ማለት ማሽኒቱ አሰራም ዋናው ኤሌክትሪካል ፓርቱ ስለተወሰደ ማለት ነው። እምቢ ያላቸውን ደግሞ በወጭቆ ይመጣል ማለት ነው። ኤሌክትሪካል ፓርቱ እንዳይሰራ፣ ኤሌክትሪካል ፓርቱ ካልሰራ ደግሞ በጣም አስቸጋሪ ነው። ከባድ የሆነ ጥገና ነው የሚያስፈልገው ማለት ነው። ለስልጠና የሚያገለግሉ በጣም ውድ ውድ የሆኑ የአውቶሞቲቭ ዲፓርትመንት የምናሰለጥንባቸው እና ይሄ ዲፓርትመንት የሚታወቅበት ዲፓርትመንት ነው በኮሌጅ ደረጃ እና እዚህ ያሉትን በሙሉ ዘርፏቸዋል። እዚህ የቀሩት በሙሉ ስልጠና የማይሰጡና የማያገለግሉ ናቸው። እኔ እውነት ለመናገር በቴክኒካል በባለሙያ ታግዘው ነው የወሰዷቸው እነዚህን የስልጠና ማቴሪያሎችን። የቀሩት ኦልሬዲ እዚህ ጋር ስልጠና የማይሰጡ የማያገለግሉ ናቸው። በዚህ መንገድ ይሄ ዲፓርትመንት ሙሉ በሙሉ በኮሌጅ ደረጃ የሚታወቅ ነበረ፣ ጥሩ ዲፓርትመንት ነበር፣ ሙሉ በሙሉ ወድሟል። ኮሌጁን ዳግም ወደ ስራ ለማስገባት ከደረሰበት የከፋ ውድመት አንጻር ቀላል የማይባል ልፋትና ትጋትም የሚጠይቅ ነው ያሉን ሰራተኞች በዋጋ ደረጃ ቢገመትም ከ1 ቢሊዮን ብር በላይ ያላነሰ ኪሳራ እንደደረሰበትም ያነሳሉ። በግምት ያህል ለማስቀመጥ ያው ግምታዊ ነው ያስቀመጥ ነው፣ ገና እየሰራ ነው፣ ስራው አላለቀም። ከ1 ቢሊዮን በላይ የሚገመት ሀብት ወድሟል። ምንድነው ጁንታ የሰራብን? የሚፈልጋቸውን ፓርቶች ወስዷል፣ ባዶ አድርጓቸዋል። እዚህ ያሉትን ደግሞ የማይፈልጋቸውን ፓርቶች ደግሞ ሜሜን ፓርታቸውን እየፈታ እዚህ ያለው የቀረው ሀብት አገልግሎት እንዳይሰጥ ስልጠናም እንዳይሰጥባቸውን ያደረገው